ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ ዩቲብ ቻናል ነው አወል ስሪንቃ ዩቲብ ቻናል ሁልጊዜ ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና ዩቲብ ቻናል ነው አወል ስሪንቃ ዩቲብ ቻናል አወል ስድንቃዊቱ ይቻላል በተለይ ዋና ዋና ሚዲያዎች የማይደስሷቸውን ወይም ደግሞ ትኩረት የማያደርግባቸውን የተለያዩ በሀገራችን የሚሰሩ የተለያዩ የግብርና እንቅስቃሴዎችን በመዘገብ በዩቲብ ቻናል ዲስፕሌይ ያደርጋል ያስተዋውቃል ስለሆነም አወል ስድንቃ ዩቱብ ቻናል በአብዛኛው ለሚዲያ የራቃቸው ወይም ደግሞ ሊነገርላቸው የሚገቡ የተለያዩ የግብርና እንቅስቃሴዎች ስራዎች አሉ በሀገራችን የሚካሄዱ በምርምር ማዕከላት የሚሰሩ ሊሆን ይችላሉ በግብርና ቢሮ ሊሰሩ ይችላሉ በሌሎችም አካላት በፕሮጀክት ድጋፍ የሚሰሩ የተለያዩ የግብርና እንቅስቃሴዎች ነገር ግን ብዙ ሚዲያ የማያገኙ ትኩረት የማይሰጣቸው እነዚህም በመፈለግ አወል ስሪንቃ ዩቱብ ቻናል ትኩረት ሰጥቶ በዩቱብ ቻናል ያስተዋውቃል ስራዎች እንዲተዋወቁ ይደረጋል ልምዳቸውም ለሌላ ሼር እንዲደረግ የማድረግ ሂደት ነው አወል ስሪንቃ ዩቱብ ቻናል እየሰራ የሚገኘው ስለሆነም ስለ ግብርና መስማት የምትፈልጉ መከታተል የምትፈልጉ በግብርና ዙሪያ ሀሳብ አለን ይሄ ቢነገር ጥሩ ነው ብላችሁ የምትሉ ካላችሁ እናንተ ብቻ ሰብስክራይብ ማድረግ ላይክ ኮሜንት መስጠት ከእናንተ ይጠበቃል ምክንያቱም የግብርናው ባለቤት ስለሆናችሁ ስለሆነም አላማውም የአወል ስሪንቃ ዋናው አላማ በግብርና ላይ ያሉ ልምድ ልውጦችን ሼር ከመደራረግ ጋር ተያይዞ ያግዛል ተብሎ ስለታሰበም ነው በዚህ መልክ የተመጣው ስለሆነም ዛሬ ደግሞ በአማራ ክልል ግብርና ምርምር ኢንስቲትዩት ስር ከሚገኙ የምርምር ማዕከላቶች ውስጥ የአንዱን የምርምር ማዕከል እንቅስቃሴ የሚገልጽ ነው ይ የወራሚት አትክልትና ፍራፍሬ ስልጠና ኑስ ማዕከል ይሄ ያው ለጊዜው በአዴት ስር ነው ያለው ነገር ግን በቅርቡ ራሱን ችሎ ወደ ማዕከል ይቀየራል ወይም ያድጋል የሚል ሳቢው እንዳለ መረጃው አለኝ ስለሆነም ስለ ወራሚት አትክልትና ፍራፍሬ እና ስልጠና ኑስ ማዕከል የሰራውን ስራ የሚገልጽ መረጃ ነው ዛሬ ይዤ መጣውት ይህም ስራ ምንድነው በዚህ በበርበሬ ላይ ተንተርሶ ያሉ ችግሮች አሉ እዛ ጋር ተያይዞ ስልጠናና አንዳንድ ስራዎች ተሰርተዋል እነዛን የሚገልጽ መረጃ ነው የበርበሬ ዋጋ ከአመት አመት እየናረ የመጣ ሰብል ነው በርበሬ በኢትዮጵያ ወደ 147216 ሄክታር መሬት የሚሸፍን ሰብል ሲሆን በአማራ ክልል ደግሞ ከ69020 ሄክታር በላይ ይሸፍናል የበርበሬ አማካኝ ምርታማነቱም ከ16 እስከ 17 ኩንታል በሄክታር እንደሆነ የኢትዮጵያ ስታስቲክስ ኤጀንሲ ሪፖርት ያመላክታል ይህ ማለት ክልሉ የአገሪቱን ግማሽ የሚጠጋ የበርበሬ ምርት የሚያመርት እንደሆነ ነው የሚያሳየው የበርበሬ ምርታማነትን ከሚቀንሱ ችግሮች ዋነኛው የበርበሬ ሥራ በስብስ ወይም ሥራ ጠውልግ ነው በሽታው የሚከሰተው በፈንገስእና በባክቴሪያ አማካኝነት የሚመጣ ሲሆን በፈንገስ የሚመጡ እንደ ፉዛሬም ዊልት እና እንደዚሁም ደግሞ ፋይቶሌራ ወይም ደግሞ ፋይቶፌራ ፋይቶፌራ የተሰኙ ሲሆኑ በባክቴሪያም የሚከሰቱትም ደግሞ እንደ ባክቴሪያል ዊልት እና እንደዚሁ ደግሞ ባክቴሪያል ሊፍ ስፖት የመሳሰሉት ይጠቀሳል ይሄ እንግዲህ ያው በሽታው የ በርበሬ ስራ በስብስ ወይም አጠውልግ በሽታ የሚከሰተው ያው ቅድም እንደጠቀሰው በፈንገስ ና በባክቴሪያ አማካኝነት እንደሆነ ነው የተጠቀሰው ይሄ በፈንገስ የሚመጡት እንደተጠቀሰው እንደ ፉዛሬም ዊልት ና እንደዚሁ ደግሞ ፋይቶፌራ የተሰኙ ሲሆኑ በባክቴሪያ የሚከሰቱት ደግሞ እንደ ባክቴሪያል ዊልት ና እንደዚሁ ደግሞ ባክቴሪያል ሊፍ ስፖት እንደሆነ ነው መረጃው የሚገልጸው በሽታው በዋናነት የሚያሳያቸው ምልክቶች ተክሉን በማጠውለግ የግንዱን የውስጠኛው ክፍል ቀለሙን በመቀየርና በመጨረሻም ስሩን በማበስበስ የሚያጠቃ በፈንገስ አማካይነት የሚመጣ በሽታ ነው በሽታው በቀላሉ ከማሳ ማሳ የሚተላለፍ ሲሆን የሚተላለፈውም በተከላ በተበከለ ዘር ወይም ችግኝ እንደዚሁ ደግሞ የተበከለ አፈር የእርሻ መሳሪያ በንፋስና በውሃ የሚተላለፍ ብናኝ ከተሻገረ ነው በሚተላለፍ ብናኝ ከተሻገረ ነው እንግዲህ ያው የተጠቀሰው ምንድ ነው በሽታው በቀላሉ ከማሳ ማሳ የሚተላለፍ ሲሆን እንደዚሁ ደግሞ የሚተላለፈው እንደተጠቀሰው በተበከለ ዘር ወይም ችግኝ እንደዚሁ ደግሞ የተበከለ አፈር ላይ ማለት ማፈራረቁን ሳንጠብቅ የምንተክል ከሆነ ወይም ደግሞ ከዚህ በፊት ችግሩ ያለበት የበርበሬ ሰብል ማሳ ላይ መልሰን በምንዘራበት በምንተክልበት ወቅት የሚፈጠር ሲሆን ሌላው የእርሻ መሳሪያ ነው ከእርሻ መሳሪያ የተበከለ ማሳ ላይ የጠቀምነውን እርሻ መሳሪያ በንጹህ ማሳ ላይ በእንደዚሁ በምንወስድበትም ሰዓት የሚፈጠር ሲሆን እንደዚሁ ደግሞ በውሃም የሚተላለፍበት ሁኔታ እንዳለ ነው መረጃው የሚገልጸው ለበሽታው መከሰት ምቹ ሁኔታዎች ሞቃታማ የአየር ጸባይ እርጥበታማ አፈርና አሲዳማ አፈር ወዘተ ለበሽታው መከሰት ምቹ ሁኔታዎች ናቸው ይለናል መረጃው በሽታውን ለመከላከል የሚከተሉትን ተግባራት ማከናወን ተገቢ ነው መከናወን ያለባቸው መከላከያ ዘዴዎችም ንጹህ ዘር መጠቀም በበሽታ የተበከለን ማሳ ማገገም ይህን ለማድረግ ለበሽታው የማይመች ሰብሎችን ደጋግሞ መዝራት አፈር ውስጥ ከፍተኛ ሙቀት መፍጠር የሰብል ቅሪቶችን በአግባቡ ማስወገድ የእርሻ መሳሪያዎችን ንጽህና መጠበቅ የማሳ ላይ ጎርፍ ዝውውር መከላከል የተበከሉ ችግኞችን ማስወገድ እነዚህ የሚጠቀሱ ናቸው እነዚህንና ሌሎችን ስራዎችንም በትኩረት አድርጎ የሚሰራው በአማራ ክልል ግብርና ምርምር ኢንስቲቱት ስር የሚገኘው የወራሚት አትክልትና ፍራፍሬ እና ስልጠናን ውስ መካከል ትኩረት አድርጎ የሚሰራበት ዘርፍ ነው የበርበሬም ማለት ነው እና ስለሆነም እዚ በበርበሬ አጣውልግ በሽታ ላይ በበርበሬ ከፍተኛ ምርት አምራች ለሆኑ የጃቢ ጠናህና አዘና አካባቢ ለሚገኙ አርሶ አደሮች እና ባለሙያዎች ስልጠና የሰጠ ሲሆን ስልጠናውን በተመረጡ አርሶ አደሮች ማሳ ላይ ለሚመጣው አራት አመታት ተግባር ተኮር ሥልጠናና የምርምር ስራዎች እንዲሁም የልምድ ልውውጥ የሚከናወኑ እንደሆነ መረጃው ይገልጻል እንደተባለው እንግዲህ የወራሚት አትክልትና ፍራፍሬ እና ስልጠና ንዑስ ማዕከል በክልሉ እየለሙ ያሉ የተለያዩ የአትክልትና ፍራፍሬ ልማቶችን የሚያገዙ በርካታ የምርምር ስራዎችን እየሰራ ያለና እንደዚሁም ደግሞ በርካታ የምርምር ውጤቶችን በማውጣት ተደራሽ እያደረገ ያለ ንዑስ ማዕከል ነው እንዳልኳችሁ ንዑስ ማዕከሉ በአዴት ግብርና ምርምር ስር ነው ያለው የሚገኘው ባህር ዳር አካባቢ ከመሆኑ አኳያ ለዛ አካባቢ የተለያዩ የማንጎም የአቮካዶ እንደተጠቀሰው የበርበሬ የቲማቲም የሽንኩርት እና የመሳሰሉት ላይ ትልቅ ትኩረት አድርጎ እየሰራ ያለ ትልቅ ንስ ማዕከል ነው እንደተባለው ወደ ማዕከል አድጎ ደግሞ ከዚህ የበለጠ አቅም ፈጥሮ የተሻለ ነገር አቅርቦቱን ቴክኖሎጂ ከማውጣቱም ጋር ተያይዞ አሁን ከሚሰራው በተሻለ ደረጃ ማስፋት የሚችልበትን ነገር በቅርቡ ይኖራል ተብሎ ይጠበቃል ወደ ማዕከልነት አድጎ ማለት ነው ስለሆነም ዛሬ በበርበሬ ላይ ተነሱ ሀሳቦችን ነው ይዤ ለመምጣት የሞከርኩት በቀጣይ በርበሬ ስራ በስብስ ወይም ስራ ጠውልቅ በሽታም ሊሆን ይችላል ሌሎቹ ላይም የሚነሱ እንትኖችን በፒክቸር አስደግፌ በስላይድ ለማቅረብ ቃል ገባ ለአሁን ግን የወራሚት አትክልትና ፍራፍሬ እና ስልጠና ንስ ማዕከልን እንቅስቃሴ ለመግለጽ ያህል ነው በዚህ መልክ የመጣውት ስለሆነም አወል ስሪንቃ ዩቱብ ቻናል እንግዲህ እንዲ እንዲ እያለ ይቀጥላል ያው እንደተባለው አወል ስሪንቃ ቻናል በብዛት ከምርምር የሚወጡ የተለያዩ በአገሪቱ አየ የተለያዩ ቴክኖሎጂዎች ሲወጡ እነዛን በመዘገብ እነዛን ዲስፕሌይ በማድረግ ቅድሚያ ይሰጣል ከዛ በተረፈ ደግሞ ሌሎች የግብርና እንቅስቃሴዎችም እንደዚሁ ተሞክሮዎችንም ሼር በማድረግ ግብርናው ሚዲያው እንዲጠቀም የሚያደርገውን የሚደረገውን ጥረት ከፍ አድርጎ ይዞ ይቀጥላል ማለት ነው አወል ስሪንቃ ዩቱብ ቻናል እንግዲህ የሚጠበቀው የእናንተ ሰብስክራይብ ማድረግ ላይክ ማድረግ ኮሜንት አስተያየት ሰጡ ደግሞ የበለጠ ጥሩ ይሆናል ስለሆነም አወል እንዲ እንዲ እያለ ይቀጥላል እንደተለመደው አወል ቻናል ለሀገራችን ሰላም ይመኛል ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን አሜን ቻው ቻው